አዲስ አበባ ሰንጋፋ ልዩ ቦታው አበባ ለማት ይባላል ልዩ ቦታው ማለት ነው። ከጧት ጀምሮ አሁን ሁለት ሴቶች ሞተዋል በዚሁ በሰባዊት በጥይት ተመተዋል ነፍሳቸውን ይማር። አንዲቱ ደግሞ ለህክምና ይዘን ገብተናል ሶስተኛው ማለት ነው። እና ምንድነው ያልገባን ነገር እኛ ስለማ እኛ ኢትዮጵያ አይደለም የሚፈርሰው የኛ አማራ ብቻ ተለይቶ ነው ህገ ወጥም ሆነ ህጋዊ ይሁን ይሁን ፈረሳ ተተባለ ሁሉም ነው እንጂ ለምን ተለይቶ ቢሄር ተኮር ተደርጎ ለምን ይፈርስብናል ነው እኛ መንግስት የምታስተላልፉልን መልእክት ማለት ነው። ህገ ወጥ ተፈን ለሁ የሁሉንም ይሄ ሰባ ይሄ ያው ያገራችሁ አይደለም ነው እነሱ ያሉት ያለውት እኛ ግን ምን እንደሆነ አላልገባንም ምን እንድናስቦ ነው መንግስት ነው በተስተማማ እናቀርበው ማለት ነው። እንዳጠቃላይ ህዝቡ በምን አይነት ሁኔታ ላይ ይገኛል? ህዝቡም አሁን ሸራ ወጥሮ አሁን ግማሹም ወደ ዙሪያ አዲስ አበባ መጥቷል ሰው በተሰበሰበ ያለው ወደ አዲስ አበባ መጥቷል የሌለውም ደግሞ ወደ ደብረ ብርሃን ሄዷል። ቢያንስ እንኳን እቃችን እንኳን ማውጣት እንኳን ብንችል ምን ችግር አለው? እቃ ስለሚንጭናሉ ቆር አረ በጣም ከባድ ነው ይሄ ሰባይ በጣም እቅ ወይንም ሰሰ ተጀመርኩ እቃችን አውጥ ይባላል መጥቶ ለሪት መጥተው እቃም ትናወጣም መምሳት ነው። ስለዚህ ይሄ ምንድነው እንጂ ይሄ ከኢትዮጵያዊነት ይተበቃል ወይ እንደተኛ እኔ እንጃ ብቻ የሚያሰበው መንግስት ነገር አልገባንም በጣም ከባድ ነው። አሁን ቢያንስ እንኳን የተመቱትን እንኳን ራሱ አናስነሳንም ብለው እንኳን ራሱ አሁን እነሱ አሁን ከበኋላ ከዘይሳ በኋላ ነው ያነሳነው እንኳን የተመቱትን እንኳን ሐክምና ምናምን እንኳን ያነሳት ለህዝቡም አስተላልፈው ነው ቃላት ያጥረኛል ህዝቡም አልቅሳል እኔ ምን ብዬ ላቀርብ ህዝብ ምንድን እኔ ለመንግስት ቢያቆም ቢያስቆምልን ቢያንስ እንኳን እቃችንን እንኳን ብናዋጣ እቃችንን እንኳን ብናዋጣ ብናሸሽ ነው ሌላ ነገር ምንም እኛ ሻገራችሁ አይደለም ተስተባል እቃችንን እንኳን ስናዋጣ ድረስ ለምንድን እቃን የማይሰጠን ነው እንጂ ሌላ ምንም ነገር የለንም ነው። እቃችንን እናውጣት እንል አታዋጡም እቃችንን እናውጣት እንል አታዋጡም። አሁን ሁለት ሴቶች ናቸው አሁን ዛሬ ሁለቶቹ ተሞተዋል አንዲቱ ህክምና ላይ ነው ያለችው እቃ ወደ ተተዋጣ ነው የተመታቸው ማለት ነው። እቃ ለምን ተዋጣላችሁ እቃችንን እንኳን ይሄ ነው ሌላም የተመቱት እንኳን ለማንሳት እንኳን አላስነሳናሉ እንኳን ቢያንስ ስልካችን አሁን ብዙ ሰው ስልክ የተቀማሰው አለ ለቀረጣ እንኳን እንዳይቀርጡ ብለው ስልካችንን ቀምተዋል። እንግዲህ እስቲ በጣም ከባድ እኮ ነው ነገሩ ማለት ነው። ምን እንዳሰበ መንግስት ለህዝብ አስተላልፉልን ከተቀመሽም ከኛ እናንተ ለሚዲያ የተቀረበች ቀረበች ነው ስለምቀርቡ ከዚህ ላይ አቆማለሁ እንደሚያመሰግናለሁ በጣም ለህዝብ ነው የቆማችሁ እናንተ ፈጣሪ ይርዳችሁ እናመሰግናለን። ጤና ይስጥልን ይህ የሳተናው ድምጽ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ለአዲስ አበባ ተገዳዳሪ እንዲሆን እየተመሰረተ ያለ ከተማ አለ ሸገር ብለውታል። በአዲስ አበባ ዙሪያ ያሉ ከተሞችን ያቀናጀ አዲስ ፕሮጀክት ነው። ነገ አዲስ አበባ ሸገር ነው፣ ሸገር ፊንፊኔ ነው ብለውናል። ለመዋጥ ነው። በእነዚህ ከተሞች የአማራ የጉራጌ የጋሞ ተወላጆች ቤት እየፈረሰ ነው። በሌሊት ላያቸው ላይ የፈረሰባቸው ዜጎች አሉ። ለበርካታ ዓመታት እየኖሩበት ነው። እቅዱ ንጹሃንን ማጽዳት ነው። ወለጋ ላይ ሲያደርጉት እየከረሙትን አሁን ላይ አዲስ አበባ ዙሪያ በስፋት ቀጥለውበታል። ቀጣይ አዲስ አበባ ነው። አዲስ አበባ ላይ ከመጀመራቸው በፊት ግን ዙሪያውን ማጽዳት አለብን ብለው ወስነዋል። እንደ ስጋት የወሰዱት ደግሞ አመፅ ቢቀሰቀስ ተቃውሞ የሚያሰማብን ይህ ህዝብ ነው በሚል ነው። ከአዲስ አበባ ዙሪያ በፈለጉት መልኩ ካጸዱ በኋላ በቀጣይ ወደ መሃል አዲስ አበባ ይመጣሉ። የአማራ ክልል መንግስት ጠንከር ያለ መግለጫ መስጠቱን ተከትሎ ኤርሚያስ ለገሰ ዋቅጅራ የሚከተለውን ሀሳብ ሰንዝሯል። እጅግ በጣም ቀላል ከሆኑት መካከል የሚከተሉት የተግባር እርምጃዎች እንዲወሰዱ እንጠይቃለን ብሏል። አንደኛ፣ ያለምንም ቅድመ ሁኔታ በግፍ ያሰራቸውን እስከ 20 ሺህ የሚጠጉ የአማራ ህዝባዊ ኃይሎችን ታጣቂዎችንና የአማራ ልዩ ኃይሎችን ይፍታም። ሁለተኛ፣ ያለምንም ቅድመ ሁኔታ
ሁኔታ ያማራ ህዝባዊ ኃይሎች መሪ ሆኑትን እና አርበኛ ዘመነ ካሴን ይፍታ። ሶስተኛ የክልሉ ፕሬዝዳንት የክልሉን ምክር ቤት ባስቸኳይ ስብሰባ ጠርቶ ከመንግስት በተቃራኒ ካሉት ያማራ ታጣቂ ኃይሎች ጋር የድርድር ጥያቄ አቅርብ። አራተኛ የጨቋኝ ተጨቋኝ ትርክት ባለቤት የሆኑትንና አንቀጽ 39ን ተሸክሞ የሚዞሩን ያማራ ክልላዊ መንግስት ህገ መንግስት ይለውጥ። አምስተኛ ሱዳን በጉልበት የወሰደችውን በአማራ ክልል ያለ የኢትዮጵያ መሬት እንዲመለስ ፌዴራል መንግስቱን በይፋ በመግለጫ ይጠይቅ። ኢትዮጵያዊነት ይቅደም ሲል ጋዜጠኛ ኤርሚያስ ለገሰ ተናግሯል። መንግስት ከኦነግ ሸኔ ጋር በተያያዘ በውጭ አደራዳሪዎች ላይ ያለውን ጥርጣሬ ማንሳት አለበት ሲሉ አቶ ጀዋር መሐመድ ገለጹ። የኦፌኮ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ ይህንን ተከትሎ የኦሮሚያ የሰላም ጉዳይ መስመር እየያዘ ይመስላል ሲሉ በፌስቡክ ገጻቸው ላይ አስፍሯል። የሰላም ሂደቱ ከሽማግሌዎች አልፏል ያሉት አቶ ጀዋር ይህ እድል በ2011 ዓ.ም ላይ ያመለጠ መሆኑንም ጠቅሷል። መንግስት በውጭ አደራዳሪዎች ላይ ያለውን ጥርጣሬ ማንሳት እንዳለበት የጠቆሙ ሲሆን ለቴክኒክ፣ ለቴክኖሎጂ እንዲሁም ለህጋዊና ለጋራ ለትምምን ሲባል የውጭ አካላት ድርድሩን እንዲመሩት ያስፈልጋል ሲሉም አስረድተዋል። የፖለቲካ አመራሩ፣ ምሁሩና አጠቃላይ ህብረተሰቡ ለሁሉም ወገኖች አስፈላጊውን ድጋፍ በማድረግ ለዚህ ተስፋ በፍጥነት ተግባራዊ መሆን የበኩሉን መወጣት አለበት። በአሁኑ ሰዓት ሰላምን ከማስፈንና ህዝባችንን ከከባድ ጥፋት ከማዳን የተሻለ ነገር የለም ሲሉ መልእክታቸውን አስፍሯል። አቶ ጀዋር መሐመድ የሚከተለውን ጽፏል። በኦሮሚያ ሰላም የመውረድ ጉዳይ መንገድ ያለው ይመስላል። መንግስት የሰላም ጥሪ አቅርቧል። የኦሮሞ ነጻነት ሰራዊት ይህንን ጥሪ እንደሚቀበልና በሰላሙ ሂደት ውስጥ መሟላት ያለባቸውን ጉዳዮች ዘርዝሮ እንደሚሰጥ ማስታውቋል። ወደ ከባድ ውይይት የምንሸጋገርበት ጊዜ አሁን ነው። ሁለቱ ተደራዳሪዎች በስምምነት አስታራቂን መምረጥ አለባቸው። በዚህ ላይ መንግስት ከውጭ አስታራቂ ጋር መቆም አለበት። ይህ ጦርነት በሀገሪቱ ሽማግሌዎች ሊሳካ ከማይችል ደረጃ አልፏል። በ2018 እና በ2019 ችግሩን ለመፍታት እድሉ አልፏል። አሁን ለቴክኒካል፣ ለሎጂስቲክስ፣ ለህግና ለቁጥጥር ሲባል የውጭ አስታራቂ መሃል ላይ መኖር የግድ ነው። በፍጥነት ወደ ስራ እንዲገቡ ለሁሉም የፖለቲካ መሪዎች፣ ምሁራንና ህዝቡ በብዛት ድጋፍ መስጠት አስፈላጊ ነው። በዚህ ጊዜ ሰላምን ከማምጣትና ህዝባችንን ከመጥፎ ሁኔታ ከማዳን እየተሻለ ነገር የለም። ከቀናት በፊት ከኦሮሚያ ክልላዊ መንግስትና መንግስት ሸኔ እያለ የሚጠራው ራሱን የኦሮሞ ነጻነት ሰራዊት ከሚለው ቡድን ጋር የሰላም ድምጾች ተሰምተዋል። የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ከሰሞኑ በተካሄደው የጨፌ ኦሮሚያ መደበኛ ስብሰባ ላይ በዚህ በተከበረው ጨፌው ፊት በክልላችን ታጥቀው የሚንቀሳቀሱ አካላት ማለትም ኦነግ ሸኔ በእርቅ ወደ ሰላማዊ መንገድ ተመልሶ እንዲገባ በክብር ጥሪ አቀርባለሁ ሲሉ ገልጸዋል። ይህ ጥሪ ከቀረበ በኋላ መግለጫ የወጣው መንግስት ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት በበኩሉም በኦሮሚያ ያለውን ችግር በሰላም ለመፍታት የቀረበውን ጥሪ እንደሚቀበለው ገልጿል። በወልቂጤ ግድያ የፈጸሙ የጸጥታ ኃይሎች በህግ ይጠየቁ በሚል ነዋሪዎች አድማ መቱ። በጉራጌ ዞን ወልቂጤ ከተማ የውሃ አቅርቦት ችግር እንዲፈታና የውሃ ጥያቄያቸውን ለማቅረብ አደባባይ በወጡ ሰልፈኞች ላይ የተኮሱ የጸጥታ ኃይሎች ለፍርድ እንዲቀርቡ በመጠየቅ ከቤት ያለመውጣት አድማው ከተጀመረ ቀናት መቆጠራቸውን የተናገሩት ነዋሪዎቹ የከተማዋ እንቅስቃሴ
انكسكاسيم ሙሉ በሙሉ ተገድዋል ሲሉ ለቢቢሲ ተናግረዋል። በከተማዋ ሎራት የተቋረጠው የመጠጥዋ አቅርቦት ችግር እንዲፈታ ለመጠየቅ ባለፈው ሳምንት ጀሪካን ይዘው አደባባይ በወጡ ሰልፈኞች ላይ የጸጥታይሎች በከፈቱ ተኩስ ቢያንስ 3 ሰዎች መግደላቸውና ቢያንስ 30 ሰዎች ያካል ጉዳት መድረሱን ኗሪዎቹና ኢሰመጉ ማስተዋቃቸውም ይታወሳል። በከተማዋ ትራንስፖርት የባንክ አገልግሎት ሱቆች ሆኑ የትኛውም የመንግስት ተቋማት ተዘግተው ከተማዋ ጭርብላ መሰንበቷን ኗሪዎቹ ተናግረዋል። ሰልፈኞቹ ከተገደሉ በኋላ በተጀመረው ከቤት ያለመውጣት አድማ 3ቱን ሰዎች ተኩሰው የገደሉ የጸጥታይሎች በሕግ እንዲጠየቁ ውሃ የጠማው ህዝብ ውሃ እንዲሰጠው ለመጠየቅ ህዝቡ በራሱ ተሰባስቦ የጠራው አድማ ነው ሲሉ ስማቸው እንዳይጠቀስ እየጠየቁ የከተማዋ ኗሪዎች ተናግረዋል። ህብረተሰቡ በራሱ ፍቃድ ነው ቤት የተቀመጠው አድማ የጠራ ካል የለም። የህብረተሰቡ ጥያቄ አንድና አንድ ነው፣ ውሃና መሰረተ ልማቶች ይመለሱልን ነው የሚል ነው ብሏል። ኗሪዎቹ የውሃ አቅርቦት ችግር ለአመታት የዘለቀ መሰረታዊ ችግር እንደሆነ የሚናገሩት ኗሪዎቹ በአሁኑ ወቅት ደግሞ ህዝቡ ውሃ መጠማቱን እየተናገረ ነው ብሏል። ከሞቱት በተጨማሪ ከዚህ ሰልፍ ጋር ተያይዞ የታሰሩና እስካሁን ያልተፈቱ ሰዎች እንዳሉ የገለጹት ኗሪዎቹ መንግስት ይህንን አስመልክቶ ያለው ነገር የለም ብሏል። የሞቱት ፍትህ ሊያገኙ ይገባል በሚል ጥያቄያቸውን ከቤት ባለመውጣት እያሰሙ መሆናቸውንም ገልጿል። ካለፈው ሳምንት አጋማሽ በኋላ በከተማዋ ፍተሻና እስሮች እንዳሉ ኗሪዎቹ ለቢቢሲ የተናገሩ ሲሆን በእስሩም የጉራጌ ክልልነት ጥያቄ እንቅስቃሴ እያደረጉ የነበሩ ሰዎች ኢላማ መሆናቸውን ነው ኗሪዎቹ የተናገሩት። የክልሉ የጸጥታ ኃይሎች ፍጹም ጭካኔ በተሞላበት መንገድ ውሃ ጠምቷቸው የወጡ ዜጎችን ገለዋቸዋል፣ ደብድበዋል፣ አስለቃሽ ጭስ በመተኮስ ለከፍተኛ እንግልትና ስቃይ ዳርገዋቸዋልም ብሏል። አማርኛን የአፍሪካ ህብረት የስራ ቋንቋ በማድረግ የኢትዮጵያ ብቻ ሳይሆን የአፍሪካም ማድረግ ይገባል ሲሉ ራህማቱ ኪታ የፊልም ባለሙያ ተናግሯል። በአፍሪካ ህብረት ጉባኤ ላይ ለመታደም የመጣችሁ የኒጀር ዜግነት ያላት የፊልም ባለሙያዋ ራህማቱ ኪታ አማርኛን የአፍሪካ ህብረት የስራ ቋንቋ በማድረግ የኢትዮጵያ ብቻ ሳይሆን የአፍሪካም በማድረግ አፍሪካውያንም እንዲያውቁት ማድረግ ይገባል ብላለች። ባለሙያዋ የፍራንኮ አፍሪካን ፊልም አዋርድን አሸንፋለች። በሰራችው ዙሪያ ለጋዜጠኞች ማብራሪያ ሰጣለች። የፊልም ጸሐፊ ዳይሬክተርና ፕሮዲውሰር ራህማቱ ኪታ አማርኛ የአፍሪካ ህብረት የስራ ቋንቋ እንዲሆን በአደባባይ ጥረት የጀመረችው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር በመነጋገር መሆኑን ማብራርታለች። በቅርቡም ይፋዊ ደብዳቤዋን ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ መስጠቷን አብራርታለች። በተለያዩ የአፍሪካ ሀገራት የታየላት የጋብቻ ቀለበቱ የተሰኘው ፊልሟ በፊልሙ እይታ ማጠናቀቂያ ላይ የተሳታፊዎችን ስምና ምስጋናዋን በምትገልጽበት ቦታ ጽሑፉን በአማርኛ ቋንቋ በማስፈር ቋንቋውን በዓለም አቀፍ ደረጃ ለማስተዋወቅ ጥረት አድርጋለች። በዓለማችን በርካታ ቋንቋዎች ያሉ ቢሆንም የራሳቸው የፊደል ገበታ ከታደሉ ጥቂት ቋንቋዎች መካከል አንዱ የሆነው አማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ መሆን ይገባዋል። ይህንን ማድረግ ስንችል የኢትዮጵያ ብቻ ሳይሆን አማርኛ ቋንቋ የአፍሪካውያንም ሀብት መሆን ይችላል ስትል ራህማቱ ኪታ አብራርታለች። የአማርኛ ቋንቋ 7ኛ የአፍሪካ ህብረት የስራ ቋንቋ ሲሆን እጥረቴን አላቋርጥም ብላለች። አማርኛ ከምስራቅ አፍሪካዎች በእስራኤል፣ በአሜሪካ የተለያዩ ግዛቶችና በደቡብ አፍሪካ በብዙዎች ዘንድ የሚነገር ውብ ቋንቋ ስለመሆኑም ማብራርታለች። ሳተናው በላቀ ፍጥነት ምንጊዜም እውነት ሳተናው ለእውነት ሳትናል
ምንጊዜ ሙነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው ሳተናው በአዲስ አቀራረብ አዲስ መረጃ በልዩ ጥንቅር ከሁነት ለዛ ጋር ወደ እናንተ ይደርሳል ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን ሳተናው የእናንተው ልሳን